ሰላም ብያለሁ ውድ ተማሪዎች ሀብታሙ ለገሰ ነኝ በሀረማያ ዩኒቨርሲቲ የኢኮኖሚክስ ትምህርት ክፍል መምህር ነኝ በዚህ ኢኮኖሚክስ ኤንድ ማቴማቲክስ ባይ ሀብታሙ በተሰኘው የዩቲዩብ ቻናል የተለያዩ የኢኮኖሚክስ ኮርሶችን አፕሎድ እያደረግንላችሁ ነው የሚገኘው በዋናነት ኢኮኖሜትሪክስ እና ኢንትሮዳክሽን ቱ ኢኮኖሚክስ ኮርሶችን እየለቀቅን ነው በቀጣይም ሌሎች ብዙ ኮርሶችን ከኢኮኖሚክስ ጋር የተያያዙ ኮርሶችን እንዲሁም ወቅታዊ መረጃዎችን የምንለቅ ነው የሚሆነው ማቴማቲክሱንም የምንመለስበት ነው የሚሆነው ከኢኮኖሚክስ ጋር በተያያዘ ያለው ማለት ነው ሶ ለዛሬ በዚህ ኢንትሮዳክሽን ቱ ኢኮኖሚክስ በተሰኘው የፕሌሊስት ስር የመጀመሪያውን ቻፕተር ኢንትሮዳክሽን ቱ ኢኮኖሚክስ ለፍሬሽማን የሚሰጠው ኢኮኖሚክስ ወይ ደግሞ ኢንትሮዳክሽን ቱ ኢኮኖሚክስ ሰርተን ለቀን ነበር አፕሎድ አድርገን ነበር በጣም ብዙ ተማሪዎች አይተውታል ቀጣይ ፓርት ይሰራልን ብላችኋል ስለዚህ አሁን ደግሞ ቻፕተር 2 ይዘን መጥተናል ማለት ነው ሶ በሚቀጥሉት 3 ወይ 4 ሌክቸር ቪዲዮዎች ቻፕተር 2 ከቨር የምናደርግ ነው የሚሆነው ሶ ከእናንተ ምንድነው የሚጠበቀው እንግዲህ ይሄ ሌክቸር ቪዲዮ የሚሰራው በሞጁላችሁ መሰረት ነው ሞጁሉ ደግሞ በመላ ኢትዮጵያ የሚገኙ የመንግስትም ሆነ የግል ዩኒቨርሲቲዎች የሚጠቀሙት ተመሳሳይ ሞጁል ስለሆነ ሶ ከመጽሐፋችሁ ጋር ያመሳከራችሁ ሌክቸር ቪዲዮዎችን መከታተል ነው የሚጠበቅባችሁ ከዛ በተጨማሪ እኔ ካለኝ ሰዓት ላይ ቀንሼ እነዚህን ቪዲዮዎች የሰራውላችሁ ነው እናንተ ደግሞ በተመሳሳይ መንገድ ለጓደኞቻችሁ ለምታውቋቸው በተለይ ዩኒቨርሲቲ ለሚማሩ ተማሪዎች በኮሌጅም ጭምር ሊንኩን በማጋራት ተመሳሳይ መልካምነትን እንድታደርጉ ነው የምጠይቃችሁ ሶ ቪዲዮዎቹ ከተመቻችሁ ላይክ በማድረግ ሼር በማድረግ እንዲሁም እስካሁን ድረስ ሰብስክራይብ ካላደረጋችሁ ደግሞ ሰብስክራይብ በማድረግ አጋርነታችሁን መግለጽ ትችላላችሁ ማለት ነው ስለዚህ ዛሬ የምናወራው ስለ ቻፕተር 2 ነው ቲዮሪ ኦፍ ዲማንድ ኤንድ ሰፕላይ ነው ማለት ነው ራይት ስለዚህ የምንጀምረው ከዴፊኒሽን ነው what do you mean by demand ከሚል ዴፊኒሽን ነው ሶ ስለ ዲማንድ ብዙ ጊዜ በተለያየ ሚዲያ የሚሰጠውን ዴፊኒሽን እንሰማለን ግን ኢኮኖሚክስ ላይ ዲማንድ ማለት ምንድነው ራይት ሶ ዲማንድ implies more than a mere desire to purchase a commodity or more than a mere wish to purchase a commodity ስለዚህ ፍላጎት ብቻ አንድ ሰው እንትን መግዛት ፈልጋለሁ ስላለ ብቻ he will not be considered as demand so it states that the consumer must be willing and able to purchase a commodity which he desires which he wishes to have right ስለዚህ ዲማንድ ምንለው the one who have ability and willingness you may have desire but your desire or your wish should be backed by your purchasing power or by your pocket right by your income or by your money ስለዚህ ዲማንድ ለመባል willingness ፈቃደኝነት ብቻ ሳይሆን ability የሚያስፈልገናል ማለት right ለምሳሌ a poor person is willing to buy a car but he may not be able to pay for the car right so ስለዚህ ምንም ዲማንድ ልንለው አንችልም ለምሳሌ እኔ መኪና መግዛት ፈልጋለሁ መኪና መግዣ ብሩ ግን ከሌለኝ ዊሊንግነሱ ነው እንጂ አቢሊቲው የለኝም ስለዚህ ዲማንድ መባል አልችልም ማለት ነው so demand is the one who have ability and willingness right to purchase a commodity which he or she desires ስለዚህ የምንፈልገውን ነገር ለመግዛት አቢሊቲው ካለን ከዛ ደግሞ ፍቃደኝነቱም ካለን ነው ማለት ነው demand የምንባለው more specifically demand refers to a various quantities of a commodity or services that the consumer would purchase at a given time in the market at various prices given the other things remain constant or unchanged or ceteris paribus so more general ደግሞ ስናደርገው demand የሚያሳየው ምንድነው ፓኬጅ ነው different combinations of price and quantity demand በተለያየ ፕራይስ የተለያየ ኳንቲቲ ዲማንድ አለ ያን ፓኬጅ የሚያሳየን ዲማንድ ምንለው ነው ማለት ነው ስለዚህ እዚህ ጋር አሁን አንድ ኮንሴፕት ልንይዝ ነው ብዙ ተማሪዎች ሚስ የሚያደርጉት ዲማንድ እና ኳንቲቲ ዲማንድ ማለት right so there is a big difference between demand and quantity demand so the quantity demand refers to a particular commodity the quantity demand of particular commodity depends on the price of the commodity እዚህ ጋር ያወራን ያለው ስለ ኳንቲቲ ዲማንድ right ስለ ኳንቲቲ demand so demand is the quantity of goods or services that the consumers are willing and able to buy at a given prices right so singular አይደለም እዚህ ጋር s አለን during a period of time and quantity demand on the other hand is the amount of goods or services people will buy at particular prices at a particular time ስለዚህ quantity demand ስንል specific price ከስፔሲፊክ ኳንቲቲ ጋር ኮምባይን የሚሆንባት ያቺ ስፔሲፊክ ኳንቲቲ ናት ለስፔሲፊክ ፕራይሱ ያለችን ስፔሲፊክ ኳንቲቲ ናት ኳንቲቲ ዲማንድ የምንለው ዲማንድ ግን የምንለው the whole package ነው different combinations of price and quantity demand ስለዚህ ኳንቲቲ ዲማንድ ስንል ለምሳሌ ፕራይስ 5 ሲሆን ኳንቲቲ ዲማንዱ ስንት ነው ፕራይስ 6 ሲሆን
ኳንቲቲ ዲማንድ ስንት ነው ስለዚህ ለሪስፔክቲቭ ፕራይሱ ያለን ኳንቲቲ ነው ማለት ነው ዲማንድ ግን ስንል አጠቃላይ ሼጁሉን ወይ ደግሞ ከርቡ ወይ ደግሞ ቴብሉን ዲፈረንት ኮምቢኔሽንስ ኦፍ ፕራይስ ኤንድ ኳንቲቲ ዲማንድ የሚያሳየን ዲማንድ እንለዋለን ማለት ነው ስፔሲፊክ ሲሆን ግን ለሆነ ፕራይስ ያለች ኳንቲቲስቶን ኳንቲቲ ዲማንድ እንላታለን ማለት ነው so quantity demand refers to a specific amount of good that is desired at each given prices ስለዚህ specific ነው for specific prices and demand refers to the relationship between price and quantity demand so the relationship between price and quantity demand is the whole package ነው different combinations of price and quantity demand ማለታችን ነው ሌላው ምንድነው እዚህ ቻፕተር 2 ላይ golden rule አለን law of demand የሚባል ማለት right a law of demand so this law says that price of a commodity and the quantity demand are inversely related or negatively related or they move towards different direction ማለታችን ነው right law of demand there is a negative or inverse relationship between price and quantity demand meaning as the price of the commodity increases quantity demand for that commodity decreases ceteris paribus or other things remain constant or as the price of the commodity decreases quantity demand for that commodity will increase ስለዚህ price ከጨመረ quantity demand ይቀንሳል price ከቀነሰ ደግሞ quantity demand ይጨምራል so ሁለቱም የሚሄዱት በተለያየ ዳይሬክሽን ነው ማለት ነው price ከጨመረ quantity demand ይቀንሳል price ከቀነሰ ደግሞ quantity demand ይጨምራል ማለት ነው so they are inversely related or they are negatively related or they move or marches towards different direction the law of demand ለኖርማል good price እና quantity በተለያየ ዳይሬክሽን ነው የሚሄዱት price ከጨመረ demand ይቀንሳል price ከቀነሰ demand ይጨምራል there is inverse relationship between price and quantity demand is a law of demand the law of demand that indicates the relationship between price and quantity demand can be depicted or presented through demand schedule demand curve and demand function right so the relationship that exists between price and the amount of commodity purchased can be represented by a table or schedule a curve or an equation right ስለዚህ በፕራይስ እና በኳንቲቲ ዲማንድ መካከል ያለውን relationship በዲማንድ ሼጁል ወይ ደግሞ ታቡላር ፕሬዘንቴሽንስ ኦፍ ዘ ሪሌሽን ቢትዊን ፕራይስ ኤንድ ኳንቲቲ ዲማንድ በዲማንድ ከርቭ ግራፊካል ፕሬዘንቴሽንስ ኦፍ ዘ ሪሌሽን ቢትዊን ፕራይስ ኤንድ ኳንቲቲ ዲማንድ ኤንድ ዲማንድ ፈንክሽን which is mathematical representations of the relation between price and quantity demand ማቅረብ ማሳየት እንችላለን ማለት ነው ስለዚህ ከመጀመሪያው እንጀምር demand schedule so demand schedule is a list of various quantities of a commodity which an individual consumer purchases at various levels of price in the market ስለዚህ የተለያየ quantity at different price purchase የሚደረገውን የሚያሳየን in tabular forms demand schedule እንላለን ማለት ነው so the demand schedule states the relation between price and quantity demand in tabular forms ስለዚህ በቴብል ነው ማለት ነው so ምናልባት የመጀመሪያ ኮለመን price ይሆናል ሁለተኛ ኮለመን quantity ይሆናል ወይ ደግሞ በሮ ደግሞ ከሆነ ምናልባት የመጀመሪያው ሮ price ይሆናል ሁለተኛው ሮ ደግሞ quantity ይሆናል ማለት ነው so በዛ መንገድ relationshipን የሚያሳየን በቴብል ፎርም የሚያሳየን ዲማንድ ሼጁል እንለዋለን ማለት ነው ምናልባት as an example we can consider this table 2.1 ሞጁላችሁ ላይ ያለ ነው individual household demand for orange per week ስለዚህ ይሄ የአንድ household a group of people who live under the same shelter household ለኦሬንጅ ያለው ዲማንድ ነው በሳምንት so እዚህ ጋር በግልጽ እንደተቀመጠው ለምሳሌ እዚህ ጋር ኮምቢኔሽን ኤም ብታዩት right የመጀመሪያውን ብንወስድ price 5 ሲሆን quantity demand per week 5 kg ነው ስለዚህ 5 kg 5 ኪሎ ግራም ይገዛል ማለት ነው ፋሚሊው ሃይፖቴቲካል ነው so combination B ላይ ደግሞ ፕራይሱ ሲቀንስ right እዚህ ጋር ፕራይስ የቀነሰ ነው ከ5 ወደ 4 quantity ደግሞ እየጨመረ ነው the law of demand as price decreases quantity demand will increase right again ከ4 ወደ 3 further ሲቀንስ price quantity demand ደግሞ እየጨመረ ነው so relation between price and quantity demand አየን in tabular forms right ወደዚህ ደግሞ ብንመጣ ፕራይስ ለምሳሌ ከ2 ወደ 1 ሲመጣ ኳንቲቲ ከ13 ወደ 11 እየመጣ ነው the law of demand there is negative relation between price and quantity demand as price increases quantity demand will decrease as price decreases quantity demand will increase right so ይሄን relationship በታቡላር ፎርም ፕሬዘንት አደረግን ዲማንድ ሼጁል እንለዋለን ማለት ነው the same relationship between price and quantity demand can be also depicted through graphs right or curves so demand curve is a graphical representation of the relation between different quantities of commodity demand by an individual at different prices per time period ስለዚህ የቅድሙን ቴብል ራሱን ይሄንን ቴብል ግራፊካሊ ማስቀመጥ እንችላለን right x axis እና y axis ሰተን ማለት ነው ለምሳሌ እዚህ ጋር እናያዋለን ግን ያው እንዴት እንደተሰራ እንድታዩት ያል
ሶ እዚህ ጋር ኳንቲቲ ያስቀመጠን ኤክስ አክሲስ ላይ ዋይ አክሲስ ላይ ፕራይስ አደረግን ለምሳሌ እዚህ ጋር ፕራይስ አንድ ሲሆን ራይት እዚህ ኢ ላይ ኮምቢኔሽን ኢ ማለት ነው ፕራይስ አንድ ሲሆን ኳንቲቲ ዲማንድ ደግሞ 13 ነው ራይት ፕራይስ 2 ሲሆን ኮምቢኔሽን ዲ ማለት ነው ኳንቲቲ ዲማንድ ደግሞ 11 ነው ራይት ስለዚህ ፕራይስ ሲጨምር ከአንድ ወደ 2 ሲጨምር ኳንቲቲ ዲማንድ የቀነሰ ነው ማለት ነው ፕራይስ 3 ሲሆን ደግሞ ራይት ፕራይስ 3 ሲሆን ኳንቲቲ ዲማንድ ፕራይስ 3 ሲሆን ኳንቲቲ ዲማንድ 9 ነው እያልን እስከ መጨረሻው ድረስ ሄደን እነዚህን ፖይንቶች ኮኔክት ብናደርጋቸው ዲማንድ ከፍ ጀነሬት አደረግን ማለት ራይት ሶ እዚህ ጋር እንደተቀመጠው ነው ሶ ለእያንዳንዱ ኮምቢኔሽን ኢ ላይ ፕራይስ 1 ነው ኳንቲቲ ዲማንድ 13 ነው መጽሐፋችሁ ላይ እንዳለው ሶ 1 እና 13 ራይት ዜን 2 እና 11 3 እና 9 right as you can see as price increases quantity demand will decrease the law of demand negative relationship between price and quantity demand so እያንዳንዱን ፖይንት ኮኔክት ስናደርገው downward sloping demand curve እናገኛለን downward sloping ነው that indicate the negative relationship between price and quantity demand as price increases quantity demand will decrease if the good is normal good ስለዚህ ይሄ individual demand curve ነው that shows the relationship between price and quantity demand ማለት ነው ሶስተኛው በፈንክሽን ደግሞ ማሳየት እንችላለን demand function is a mathematical relationship between the price and quantity demand all other things remain the same or constant right so quantity demand as a function of price express እናደርግ ነው ማለት right as a function of price so mathematically የቀደሙን ቴብል እና የቀደሙን ግራፍ በአንድ ኢኩዌሽን ማስቀመጥ እንችላለን ስፔሲፊካሊ ሊኒየር ስለሆነ ሊኒየር በሊኒየር ኢኩዌሽን ተጠቅመን በአንድ ኢኩዌሽን single equation mathematical function we can depict we can present the relationship between price and quantity demand ማለት ነው so a typical demand function is given by quantity demand እዚህ ጋር እንደተቀመጠው quantity demand as a function of price quantity demand በብዙ ነገሮች አፌክት ይደረጋል but for the time being we consider as a function of price so quantity demand dependent variable ነው price ደግሞ independent variable ነው so price ሲጨምር quantity demand ይቀንሳል price ሲቀንስ quantity demand ይጨምራል because there is negative relationship between price and quantity demand according to the law of demand right the law of demand so እዚህ ጋር QD ያልነው is quantity demand ነው P ደግሞ price of the commodity ነው right price of the commodity so ለምሳሌ linear ብለን አሲም ካደረግን demand functionአችን so quantity is equal to A plus BP ነው የሚሆነው so ይሄም derivate ታደርጉት derivations of quantity with respect to price ብናደርግ የምናገኘው ምንድነው B ነው B slope ነው ማለት ነው ይሄ ማለት ነው a change in quantity because of the change in price ማለት ነው right is equal to derivations of quantity with respect to price which is equal to B ስለዚህ B ማለት slope ነው ማለት ነው A ደግሞ intercept ነው በማቴማቲክስ ምክንያቱም price 0 ከሆነ A Q is equal to A ነው የሚሆነው ምክንያቱም 0 times A number 0 ስለሆነ quantity is equal to A ይሆናል ስለዚህ A intercept ነው B ደግሞ slope ነው ማለት ነው slope ደግሞ change ነው ሜጀር የሚያደርገው the change in quantity demand because of the change in price ላይ ያስቀመጥነው ምን ብለን ነው እዚህ ላይ ያስቀመጥነው quantity demand as a function of price ነው ስለዚህ price variable ነው right independent variable ነው quantity demand ደግሞ dependent variable ነው ስለዚህ price change ሲያደርግ quantity በምን ያህል change ያደርጋል የሚለውን ነው ማለት ነው ይሄ B የሚመልስልን right so change ደግሞ ብዙ ጊዜ ሳይሆን by definition change ስንል movement አለ ማለት ነው ከአንድ ቦታ ወደ አንድ ቦታ እየቀየርን ነው ማለት ነው so ይሄንኑ ኤግዛምፕል የቀደሙን የተጠቀምነውን ኤግዛምፕል ተጠቅመን ለዚህ ኤግዛምፕል mathematical function ደግሞ ድራይቭ ማድረግ እንችላለን that indicates or depicts the relationship between price and quantity demand ማለት ነው so ምን አለን እዚህ ጋር demand table አለን right demand schedule አለን መልሰው አንዴ demand schedule አለን tabular representations of the relationship between price and quantity demand the same data ለdemand curve ሰራንበት ጀነሬት አደረግን demand curve graphical representations of the relationship between price and quantity demand አሁን demand function ደግሞ ልንሰራ ነው ማለት right demand function ልንሰራ ነው so linear ነው ብለን ካሰብን quantity right is equal to A plus B price ነው ብለናል right so B ደግሞ change in B ምንድነው አለን B ማለት slope ነው right slope ከሆነ ደግሞ a change in quantity demand because of the change in price ነው ማለት ነው right because of change in price ነው so change ደግሞ ካለ movement ያስፈልጋል ለምሳሌ ከA ወደ B ያለው movement consider ብናደርግ
ከኤ ወደ ቢ ሙቭ ሲያደርግ ራይት ከኤ ወደ ቢ ሙቭ ስናደርግ ፕራይስ እየቀነሰ ነው ኳንቲቲ ደግሞ እየጨመረ ነው ማለት ራይት እየጨመረ ነው ማለት ሶ ምንድነው ቼንጅ ኢን ኳንቲቲ ዲማንድ ምናልባት ይሄን q1 ብናደርገው አዲሱ ኳንቲቲ ማይነስ q ኖት ኦሪጂናል ኳንቲቲ ነው ማለት ነው ኦቨር ቼንጂንግ ፕራይስም ስላለን p1 ማይነስ p ኖት ይሆናል ማለት ነው ሶ እኛ ለምሳሌ ከa ወደ b ስንመጣ እዚህ ጋር እንደሚታየው ከa ወደ b ስንመጣ ኳንቲቲ ከ5 ወደ 7 ነው ሄደው ራይት ሶ 7 ማለት q1 ነው ማለት ነው ራይት q1 ነው ማለት ነው በእኛ ኬስ 5 ደግሞ ማለት q ኖት ነው ማለት ራይት q ኖት ነው ማለት ስለዚህ ምን ይሆናል ማለት ነው እዚህ ጋር አዲሱ ኳንቲቲ ያለን 7 ሲቀነስ ነባሩ ኳንቲቲ ያለን 5 ቼንጂንግ ኳንቲቲ ነው ማለት ነው ኦቨር ቼንጂንግ ፕራይስም አዲሱ ፕራይስ አለን 4 ነባሩ ፕራይስ አለን 5 ራይት ሶ ምን እናገኛለን እዚህ ጋር 7 ሲቀነስ 5 2 ነው ራይት 4 ሲቀነስ 5 -1 ነው ሶ which is equal to -2 ማለት ነው ሶ ይሄ ምንድነው b ማለት ነው ራይት b ነው ምክንያቱም ምን ብለናል b ማለት changing q over changing p ነው ስላልን ማለት ራይት እዚህ ጋር ከለር እንቀይርለትና ይሄ ነው b ራይት b ማለት changing q over changing p ነው slope of the demand function ነው ስለዚህ -2 አግኝተናል ስለዚህ b ስንት ነው -2 ነው ማለት ነው ሶ አሁን ኢኩዌሽናችንን መጻፍ እንችላለን quantity is equal to a -2 ፕራይስ ሆነ ማለት ራይት -2 ፕራይስ ሆነ ምክንያቱም b -2 ስለሆነ አሁን ምን ያስፈልገናል ቀጣይ a ማወቅ አለብን ሶ a ለማግኘት ወይ ደግሞ ኢንተርሴፕቱን ለማግኘት አንደኛውን ኮምቢኔሽን መጠቀም እንችላለን እዚህ ጋር ካሉት ውስጥ አንዱን ኮምቢኔሽን ተጠቅመን a ማግኘት እንችላለን ወይ ደግሞ ኢንተርሴፕታችንን ማግኘት እንችላለን ለምሳሌ ኮምቢኔሽን a እንውሰድ 5 ነው ስለዚህ ፕራይስ እንት ነው ፕራይስ 5 ነው ኳንቲቲ እንት ነው ኳንቲቲ 5 ነው ሶ ሌሎቹ እንዳሉ እንውሰድ a ያለን እዚህ ጋር -2 አለን ማለት ራይት -2 times 5 ሆነ ማለት ሶ -2 times 5 is -10 ስለዚህ ምን እናገኛለን 5 is equal to a minus 10 ሆነ ማለት ነው ስለዚህ አሁን the only variable ያለን a ነው ላይክ ተርሞችን መሰብሰብ እንችላለን ማለት ነው ሶ ላይክ ተርሞችን ስንሰበስብ እናገኛለን 10 ነው ወደዚህ እናወጣዋለን ኢኳል ሳይን እናሻግረዋለን ኢኳል ሳይን ደግሞ ሲሻገር ኔጌቲቭ ነበር ፖዚቲቭ ይሆናል ሶ a is equal to 5 plus 10 ይሆናል ማለት ራይት which is equal to 15 ስለዚህ a 15 ነው ማለት ነው ሶ b -2 አግኝተናል መጀመሪያ ላይ a ደግሞ 15 አግኝተናል አሁን ዲማንድ ፈንክሽናችንን በቀላሉ መጻፍ እንችላለን quantity is equal to 15 minus 2 p ነው ማለት ነው because a is 15 15 ነው b ደግሞ -2 ነው ስለዚህ ዲማንድ ፈንክሽናችንን ጻፈ አሁን ዲማንድ ፈንክሽናችን ትክክል ነው ወይ ማቴማቲካል ሪሌሽን between price and quantity demand በቴብል እና በግራፍ ያየነውን ሪዛልት ይሰጠናል ይሄ ሲንግል ኢኩዌሽን የሚለውን ቴስት ማድረግ እንችላለን አንድ ኮምቢኔሽን መውሰድ ነው ለምሳሌ ቀይል አድርገውና ይሄ ለምሳሌ ዲን ብንወስድ ዲ ላይ ፕራይስ እንት ነው ፕራይስ 2 ነው ኳንቲቲስ 11 ነው ስለዚህ እዚህ ጋር ሁለት ሰብስቲዩት ስናደርግ የምናገኘው ኳንቲቲ 11 መሆን አለበት ሶ በፕራይስ ቦታ 2 ብናስገባ 2 times 2 4 ይሆናል 15 ሲቀነስ 4 11 እናገኛለን ማለት right so it's going to be 15 minus 2 times 2 ነው የሚሆነው ማለት ነው which is equal to 11 ስለዚህ ፕራይስ 2 ከሆነ ኳንቲቲ 11 ነው ማለት ነው የመጨረሻውንም ሰብስቲዩት ብናደርግ ተመሳሳይ ሪዛልት ነው የምናመጣው ለምሳሌ ፕራይስ 1 ሲሆን ኳንቲቲ 13 መሆን አለበት ሶ እዚህ ጋር አንድ ሰብስቲዩት አድርጉ right 2 times 1 minus 2 ከ15 ላይ 2 ስንቀንስ 13 እናገኛለን ማለት ነው ሶ ሲንግል ኢኩዌሽን ቴብሉ ላይ ግራፉ ላይ ያለውን ሪሌሽንሺፕ ያሳይልናል ማለት ነው ሶ this is all about demand function ምናልባት ሌላ ፖይንትን ወስደን መስራት እንችላለን ስለዚህ quantity is equal to 15 ሲቀነስ 2p ነው ማለት ነው ዲማንድ ፈንክሽናችን ነው so the relationship between price and quantity demand can be depicted either by using the demand schedule or tabular representations of the relationship between price and quantity demand or the demand curve that is graphical representations of the relationship between price and quantity demand ግን downward sloping ነው ብለናል so as to depict the negative or the inverse relationship between price and quantity demand እንዲሁም ደግሞ demand function መጠቀም እንችላለን ማለት ነው mathematical representations of the relationship between price and quantity demand so እዚህ ጋር እንደምታዩት ስሎፑ ኔጌቲቭ ሳይን ያለው ምንድነው የሚያሳየው በኳንቲቲ እና በፕራይስ መካከል
ኔጌቲቭ ሪሌሽንሺፕ ኢንቨርስ ሪሌሽንሺፕ እንዳለ ነው ዲፒክት የሚያደርገው ማለት ነው ሶ ምናልባት ቅድም የወሰድነው ኮምቢኔሽን አለ ሌላም ኮምቢኔሽን ወስዳችሁ እናንተ መስራት ይችላልላችሁ ያው ሊኒየር ነው ብለን አሲዩም ስላደረግን ይሄ ሞዴሉን በቀላሉ መስራት ይችላል ማለት ነው ዲማንድ ፈንክሽኑን ዝም ብሎ ግራፉን ብቻ አይታችሁ ከግራፉ ላይ ማውጣት ይችላልላችሁ ሶ ሊኒየር ነው ስላልን ኳንቲቲ is equal to a plus b ፕራይስ ነው ብለናል ሶ b ደግሞ b ማለት ደግሞ change in quantity because of change in price ነው ብለናል ማለት ነው ሶ አንደኛውን ቼንጅ መውሰድ እንችላለን ለምሳሌ ከዚህ ጋር ለምሳሌ ከ2 ወደ 3 ያለውን ብንወስድ እዚህ ጋር ያለው ማለት ነው ከ2 ወደ 3 ያለውን ብንወስድ ኳንቲቲ ከ2 ወደ 3 ቼንጅ ሲያደርግ ፕራይስ ከ11 ወደ 9 ይመጣል 2 እያለ 11 ነበረ 3 ሲሆን ደግሞ 9 ይሆናል ማለት ራይት ሶ ይሄ እንዴት ነው የምንሰራው ሶ ምን ወሰድ ማለት ነው ሙቭመንት from D to C ማለት ነው right movement from D to C D ማለት when price is equal to 2 and quantity is equal to 11 and C means when price is equal to 3 and quantity is equal to 9 right ስለዚህ movement from D to C so changing quantity demand is going to be the new quantity which is 9 minus the old quantity which is 11 right 11 and changing price the new price is 3 and the old price is 2 right 2 ስለዚህ change in q እና change in price አገኘን ማለት ነው so 9 ሲቀነስ 11 አደረግን 3 ሲቀነስ 2 አደረግን ማለት ነው so ምን እናገኛለን እዚህ ጋር 9 ሲቀነስ 11 is -2 right is equal to this is -2 3 -2 ደግሞ 1 ነው so -2/1 is going to be -2 so b is equal to -2 then what quantity is equal to a minus 2p አሁን አንድ ኮምቢኔሽን መውሰድ ይችላልላችሁ either combination a or combination b or combination c or d right so አንደኛውን ኮምቢኔሽን መውሰድ እንችላለን so የወሰን ምናልባት ካልታያችሁ የቀድሙ የወሰነው ቼንጅ ይሄን ነው ፕራይስ ከ2 ወደ 3 ቼንጅ ሲያደርግ አዲሱ ፕራይስ 3 ነው ኦልድ ፕራይስ 2 ነው በኦልድ ፕራይስ የነበረን ኳንቲቲ 11 ነው በአዲሱ ፕራይስ ያለን 9 ነው ማለት ነው ይሄን የወሰድነው movement from d to c ነው ያየነው right so አሁን d to c አይተን slope -2 አመጣን then አንደኛውን ኮምቢኔሽን መውሰድ እንችላለን ለምሳሌ combination to b እንውሰድ ኢንተርሴፕቱን ለማግኘት combination b ላይ price is equal to 4 and quantity is equal to 7 right so quantity 7 ነው is equal to a minus 2 times ምን እናደርጋለን ማለት ነው 4 እናደርጋለን ማለት ነው price 4 ነው quantity ደግሞ 7 ስለሆነ ማለት right then 7 is equal to a minus 8 ይሆናል ማለት 2 times 4 8 ስለሆነ ማለት ነው then like term እንሰበስባለን so a እንዳለ ይሆናል 8ን ወደዚህ እናመጣታለን ማለት right ወደዚህ እናመጣዋለን ወደዚህ shift ስናደርገው plus ነው የሚሆነው so ምን እናገኛለን 8 ሲደመር 7 15 ይሆናል ማለት ነው is equal to a ነው ስለዚህ a 15 ነው ማለት ነው then quantity is equal to 15 minus 2 p ነው ማለት ነው so ከየትኛውም ቦታ ብንነሳ ሊኒየር ከሆነ በዚህ መንገድ ዲማንድ ፈንክሽኑን ድራይቭ ማድረግ እንችላለን ማለት ነው ጉድ ቀጣይ ምንድነው ስለ ኢንዲቪጁዋል ዲማንድ ነው እስካሁን ያወራነው ማርኬት ዲማንድ ነው ማለት ነው ቀጣይ so the market demand schedule curve or function is derived by horizontally adding the quantity demand for products by all buyers at each prices so እዚህ ጋር ምንድነው ማርኬት ዲማንድ እና ኢንዲቪጁዋል ዲማንድ ይለያያል ማለት ነው so market demand schedule ወይ ደግሞ curve ወይ ደግሞ function is derived by horizontally adding it's not vertically horizontally ነው አድ የምናደርገው ምክንያቱም y አክሲሳችን ፕራይስ አክሲሳችን ቼንጅ አያደርግም right ቼንጅ የሚያደርገው ኳንቲቲ ነው ኳንቲቲ ማርኬት ካለን horizontal summations of the individual ስለሆነ ይጨምራል ስለዚህ horizontal summation ነው ማለት ነው ለምሳሌ እዚህ ጋር የመጀመሪያ ኮለም ላይ ፕራይስ አለን so individual ዲማንዶች አሉ ለምሳሌ ኢኮኖሚ ላይ 3 ሰዎች ናቸው ያሉ ብለን ካሰብን ወይ ደግሞ 3 household consumer 1 አለን consumer 2 አለን consumer 3 አለን ማለት ነው so የሶስቱ ድምር ነው ማርኬት ዲማንድ የሚሰጠን ለምሳሌ ፕራይስ 8 እያለ consumer 1 የሚገዛው 0 ነው consumer 2 የሚገዛው 0 ነው consumer 3 የሚገዛው 0 ነው so horizontally ስንደምራቸው ማርኬት ዲማንድ 0 ነው ማለት ነው ስለዚህ ፕራይስ 8 ከሆነ ማርኬት ዲማንዱ 0 ነው ማለት right ማርኬት ዲማንዱ 0 ነው ስለዚህ ይሄ ፕራይስ ኢንተርሴፕት ነው ማለት ነው ግራፊካሊ ከሰራ ነው ምናልባት ግራፊካሊ ለመስራት ብንሞክር እዚህ ጋር በደንብ እንዲታያችሁ እንደዚህ ብንሰራ እዚህ ጋር ኳንቲቲ ያለን here we have price ስለዚህ ፕራይስ 8 ሲሆን ኳንቲቲ
0 ነው ማለት ነው ስለዚህ ግራፉ ከዚህ ጋር ነው የሚጀምረው ማለት ነው ራይት ከፕራይስ ኢንተርሴፕታችን ይሆናል ማለት ነው 8 ዜን ቀጣይ ላይ ምን አለን ፕራይሱ ቀነሰ ከ8 ወደ 5 መጣ ሶ ፕራይስ ሲቀንስ ዲማንድ ይጨምራል ስለዚህ ከ0 ወደ 3 መጣ ኮንሱመር 1 ኮንሱመር 2 ከ0 ወደ 5 መጣ ኮንሱመር 3 ከ0 ወደ 1 መጣ ለምን የተለያየ ገዙ ቻፕተር 3 ላይ ምን መልሰው ነው because of utility የሰዎች ቴስት ኤንድ ፕሪፈረንስ ይለያያል ሶ ነገር ግን አንድ የሚያስማማው ነገር ምንድነው ፕራይስ ሲቀንስ ዲማንድ ኳንቲቲ ዲማንድ ይጨምራል ሶ ማርኬት ዲማንድ ምን ያህል ማለት ነው when price is equal to 5 consumer 1 purchase 3 units of the given commodity consumer 2 purchase 5 units of the given commodity and consumer 3 purchase 1 ሶስቱ ሰዎች ብቻ ናቸው ኢኮኖሚ ውስጥ ካልን ፕራይስ 5 ሲሆን ማርኬት ዲማንዱ 3 + 5 8 8 + 1 9 9 ነው ማለት ነው በተመሳሳይ አሁንም ፕራይስ ሲቀንስ ኮንሱመር 1 5 ሊገዛ ይችላል ኮንሱመር 2 ደግሞ 7 ኮንሱመር 3 ደግሞ 2 ራይት ሶ የነዚህን ስንደምረው when price is equal to 3 market demand is equal to 1 4 ስለዚህ ማርኬት ዲማንድ ምንለው the horizontal summations of individual demand at that specific price ነው ማለት ነው ራይት at that specific price ነው ማለት ነው ሶ በዚህ መንገድ ነው ማርኬት ዲማንድ ምን ሰራው ሶ ከርቡንም እንደዛው ነው ማለት ነው ሶ ለመጀመሪያው ሰው ለምሳሌ ፕራይስ ሶርስ ሲሆን ብቻ ያለውን ብንወስድ ራይት ፕራይስ ሶርስ ሲሆን የመጀመሪያው ኮንሱመር 5 ነው የሚገዛው ሁለተኛው ኮንሱመር 7 ነው የሚገዛው ሶስተኛው ኮንሱመር 2 ነው የሚገዛው ሆሪዞንታሊ እነዚህን ስንደምራቸው 14 ነው የሚሆኑት ሶ ግራፊካሊ ተመሳሳይ ነገር ነው የሚይዘው ማለት ነው ሶ የመጀመሪያው ፕራይስ ሶርስ ሲሆን ዲማንዱ 5 ነው ኳንቲቲ ዲማንዱ ለሁለተኛው ፕራይስ ዘ ሴም ነው 3 ነው እዚሁ ላይ ነው ፕራይስ እየሄደ ያለው ሶርስ ነው ራይት ኳንቲ ግን 7 ነው ለሶስተኛው ሰውዬ ደግሞ ኳንቲ 2 ነው ሶ 5 + 7 12 12 + 2 is 40 ሶ ማርኬት ላይ ዋይ አክሲሱ ዘ ሴም ነው ራይት ዘ ሴም ሶርስን ኮንሲደር አድርገን ማርኬቱ ግን አጠቃላይ ግን በገበያው ላይ የሚገዛው ኳንቲቲ 14 ነው ማለት ነው ሶ ማርኬት ዲማንድ is the horizontal summations of individual demand ነው ማለት ነው ሶ ኑሜሪካል ኤግዛምፕል አለ እንትና መጽሐፋችሁ ላይ ሞጁላችሁ ላይ ምን ይላል suppose the individual demand functions for a product is given by p is equal to 10 minus q over 2 and there are about 100 identical buyers in the market so እዚህ ጋር ምን እናሰምራለን አይደንቲካል ናቸው አንድ አይነት ናቸው ማለት ራይት አይደንቲካል ከሆኑ ማባዛትም እንችላለን አንዱን ምክንያቱም አይደንቲካል ናቸው ዩኒፎርም አይነት ተመሳሳይ አይነት ፓተርን ያላቸው ማለት ነው so ምን ይላል suppose the individual demand functions for product is given by price is equal to 10 minus q over 2 and there are about 100 identical buyers in the market then the market demand function is given by ይልና ያስቀምጣል እንዴት ነው ድራይቭ የተደረገው so መጀመሪያ ፕራይስ ሰጥቶናል price is equal to 10 minus q over 2 ነው አሁን ቦታ ማቀየር እንችላለን ራይት ኳንቲቲውን ወደዚህ ብናመጣው ፕራይስን ደግሞ ወደዚህ ብናመጣው ሶ 10 እንዳለ ነው ሶ ፕራይስ ወደዚህ ሲመጣ ማይነስ ይሆናል ራይት ማይነስ ፕራይስ ይሆናል ኳንቲቲ ኦቨር 2 ደግሞ ወደዚህ ተሻግሮ ሲመጣ ፕላስ ነው የሚሆነው ፖዚቲቭ ይሆናል ኳንቲ ኦቨር 2 ይሆናል ማለት ነው ሶ ምን እናገኛለን ኳንቲቲ ኦቨር 2 is equal to 10 minus ፕራይስ እናገኛለን ማለት ነው ክሪስ ክሮስ ብናደርገው so 2 ያው ይሄ by default over 1 ማለት ነው right እዚህ ጋር ያለው over 1 ማለት ነው so 1 times quantity ነው ግን በቀኝ በኩል ግን ያለው በሁለት ይባዛል so 2 times 10 is 20 and 2 times p minus 2 p ማለት ነው right ስለዚህ quantity is equal to 20 minus 2p ይሄ ኢንዲቪጁዋል ዲማንድ ነው አሁን ፕራይስ as a functions of quantity ነበር ጊቭናችን ላይ ነበረው እኛ ደግሞ quantity as a functions of price አደረግነው ማለት ነው ቦታ ብቻ ነው ያቀያየርነው ከዛ ክሪስ ክሮስ ነው ያደረግነው ኦቨር q over 2 ስለነበረ ማለት ነው then እኛ የተጠየቅነው ግን ማርኬት ዲማንድ ፈንክሽን እንድንፈልግ ነው so ማርኬት ዲማንድ ፈንክሽን ደግሞ horizontal summations of individual demand ነው ነገር ግን አይደንቲካል ናቸው ስለተባልን ማባዛትም እንችላለን ተመሳሳይ ስለሆነ ፓተርን ናቸው so ስንት አለን 100 ነው የተባልነው 100 አንድ አይነት ባየርሶች አሉ ስለዚህ ኳንቲቲ ለኢንዲቪጁዋል 20 minus 2p ነበረ ለማርኬት ሲሆን ኳንቲቲ ለማርኬት ደግሞ ሲሆን 20 minus 2p ስንት ናቸው ያሉት 100 ናቸው ያሉት times 100 እናደርጋለን so quantity for the market is equal to right 2000 ምክንያቱም 20 minus 100 is 2000 minus 2 ጊዜ 100 ደግሞ 200 ነው 200 p ይሆናል ማለት ነው ስለዚህ ይሄ ማርኬት ዲማንድ ነው ማለት ኳንቲቲ
የማርኬቱ ነው ማለት ነው። ሶ ይሄኛው የኢንዲቪጁዋል ነው እዚህ ጋር ያስቀመጥነው፣ እዚህ ጋር ደግሞ ያስቀመጥነው የማርኬት ነው። ሶ በዚህ መንገድ ነው ማለት ነው የተሰራው ሞጁላችሁ ላይ ያለው ኤግዛምፕል። ጉድ። ስለዚህ የመጀመሪያው ሌክቸር ቪዲዮ በዚህ መንገድ ሰርተናል። ቀጣይ ያለውን ሌክቸር ቪዲዮዎች እዚህ ዲስክሪፕሽን ስራ አስቀምጥላችኋለሁ። በዚህ ቻፕተር ሆኖ ቀጣዩን ፖርሽን ማለት ነው። ያው በቀጣይ የምንናገረው ዲተርሚናንትስ ኦፍ ዲማንድ ነው። ከዛ ወደ ኢላስቲሲቲ እንመጣለን። ሙሉ ቻፕተርቱን በተከታታይ በዚህ ሊንክ ስር አስቀምጥላችኋለሁ። ሶ ከእናንተ የሚጠበቁ ነገሮች አሉ። ሶ እኔ ሰዓት ካለኝ ሰዓት ላይ ቀንሼ ይሄን ሌክቸር ቪዲዮ ሰራላችሁ። እናንተም ደግሞ በቀናነት ይሄ ሌክቸር ቪዲዮ ለሚጠቅማቸው በተለያዩ ዩኒቨርሲቲ ለሚገኙ ለጓደኞቻችሁ ሼር እንድታደርጓቸው እጠይቃቸዋለሁ። ከዛ ውጪ ሌክቸር ቪዲዮ ከተመቻችሁ ላይክ ማድረግ፣ ሼር ማድረግ እንዲሁም እስካሁን ድረስ ሰብስክራይብ ካላደረጋችሁ ፍራክሽን ኦፍ ሚኒት ሰብስክራይብ በተኗን በመጫን ሰብስክራይብ ማድረግ ትችላላችሁ። ከዛ በተጨማሪ ጥያቄዎች ካሏችሁም መላክ ትችላላችሁ። እዚህ ቻፕተር መጨረሻ ላይ ሪቪው ኩዌሽኖች አሉ። ሪቪው ኩዌሽኖችንም የምንሰራቸው ነው የሚሆነው። ሌሎችም ጥያቄዎች ካሏችሁ እየላካችሁ የምንሰራ ነው የሚሆነው። ሶ መልካም ጊዜ እንዲሆንላችሁ እመኛለሁ። ባባይ